ቀድሼ ላግባሽ እምነብሃ ቅድስት ቤተ ክርስቲያን በሚለው ቃል ዜማ ስርዓት መልሼ እባክሽን ላግባሽ ራሴው ቀድሼ ተንስኡ እያልኩኝ በቅድስቱ ስፍራ በቀኖናው ድርሰት ከእግዚኦ ጋር ላውራ በሚፈተትበት የቁርባኑ መና ከልቤ ላመስግን የግሌ ሁኝና የልቤ ሕዋሶች በእንግዳ ስሜት በፍስሐ ሰክረው በተመስጦ ስሜት በምስጋና ድምፀት የማወጣው ዜማ የጠለቀ እንዲሆን ከሰማይ ደመና ነጠላ አጣፍተሽ አክሊሉንም ደፍተሽ ሕግሽን ጠብቀሽ ክብርን ተጎናጽፈሽ ካባውን ደረመን በእምነት ኪዳን ጥላ በፈገግታ ልይሽ የግሌ ሁኝና የኔታ የሰጡኝ የወንጌሉ በፍታ ጠንክሮ እንዲሰራ ፍጹም ሳይረታ በእግዝ ባራራይ ስርዓት መልሼ እባክሽን ላግባሽ ራሴው ቀድሼ የሕይወቴን ምስጢር የኑሮዬን ድርሳን ልቤን ግልጨልሽ እያዜምኩኝ ምልጣን በክርስትና ስም ጸሎት አድርሼ የዕለቱን ምስባክ ስንክሳር ከልሼ እባክሽን ላግባሽ ራሴው ቀድሼ የተላለፍኩትን ኃጢአት ደዌ በንሳ ስሽር በገሃነም ነዌ ፈጣሪ ምረት ላንችም እንዲመጣ በተክሊል ሱባኤ ከበደሌ ልንጻ። አዎ የኔ መውደድ አንችም ተለመኝ ገነትም ቀላልናት ብቻ ከኔ ሁኚ አንድም ለእኔ ጽናት አንድም ላንቺ ጸጋ ቃልሽን ሸልምኝ ልቤ ባንቺ እርጋ ውዴ ስብሐት ለአብ ብዬ ሰራዊት ዘልቄ በሐሴት ሰክሬ በደስታ ጠልቄ ተክኖ ለብሼ ስርዓት መልሼ እባክሽን ላግባሽ ራሴው ቀድሼ እባክሽን ላግባሽ ራሴው ቀድሼ